ተፈጥሮ በተለገሰችው ጸጋ መልካም ምድራዊ አቀማመጧ የሰዎችን ቀልብ የሚስበው የአማራ ክልል መዲና ባህር ዳር ከተማ ሀገራዊና ዓለም አቀፋዊ የታሪክ መስህብ በመሆኗ ብዙዎች በፍቅር እየጎበኙ ለመስራትና ለመኖር የሚመኟት ብርቅዬ ከተማ ነች። ታዲያ ከሀገር ውስጥም ሆነ ከውጭ በየጊዜው ወደ ባህር ዳር የሚተሙ ጎብኚዎች በከተማዋ የሚኖራቸው ቆይታ ያለምንም የጸጥታ ስጋት ሰላማዊ እንዲሆን ደግሞ የባህር ዳር ከተማ አስተዳደር ፖሊስን ጨምሮ ሚሊሻዎች፣ የአርማ መከላከል ፖሊስ አባላት፣ የልዩ ኃይል ፖሊስ፣ በተለይ ደግሞ ሰላም ወዳዱ ህብረተሰብ ለሰላሟ መከበር በቅንጅት ሁሌም ዘብ ሆነው ቆመዋል። የመረጡሽ ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ ውድነሽ አንቺ የኛ ባህር ዳር ከተማ። በማወቅም ሆነ ባለማወቅ የሚፈጸሙ ወንጀሎችን እንዲሁም ለባህር ዳር ከተማ ስጋት የሆኑ የጸረ ሰላም እንቅስቃሴዎችን ቀድሞ በመከላከል በተለይ ደግሞ ወንጀል ፈጽመው ሰላምን የሚያውኩ አንዳንድ ሰላም ጠሎችን ተከታትሎ በቁጥጥር ስር በመዋል ህግ ፊት በማቆም በኩል የባህር ዳር ከተማ ህብረተሰብና የጸጥታ ኃይሎች የአንበሳውን ድርሻ ይወስዳሉ። አንዳንድ ሾልከው የሚገቡና የተለያየን የወንጀል ስራ ሊፈጽሙ የአማራን ማንነት ለማዋረድ በተለያየ ሴራ የተቀነባበረ ሁኔታ ነበረ። ሆኖም ግን በፖሊሱ ኃይልና በአካባቢ ሚኒሻ እንዲሁም ከህዝብ ጋር ባለው በመተቀናጀ ሁኔታ ባህር ዳርን አሁን ላላት ሰላም እንድናገኝ ያደረጉት ዛሬ በጠንካራ ጎን ስራቸውን ተግተው ሰርተው ለህዝብና ለመንግስት ታማኝ ሆነው የሰሩት በተለይም የፖሊስ የልዩ ኃይላችንና የተለያዩ የጸጥታ አካሎች ባደረጉት ርብርብ ሰላማችን አግኝተናል። ሰላም አግኝተን የምናድር ሰርተን የምንበላ በፖሊስ ኃይል ላይ ነው እንጂ እስካሁን እኛ እኮ የለም፣ ህዝቡ የለም። ፖሊስ ሌትም ቀንም ድረስ በተባለበት ሰዓት ከጫማው ካልሲ ጋር እንደ ሰም እንደ ቀለጠ ነው ያለ። አሁን ፖሊስ ማለት ይችላል የኛ ልጅ ነው፣ የኛ አጋር ነው። ፖሊስ የግል አይደለም። ከኛ ከኔ ከእንደኔ ያለች እናት አብራክ ይወጣ። እኛም ደግሞ ፖሊስ አንድ ሌባ ካመለጠ ይሄ ሌባ ነው እንናበባለን፣ እናገራለን። ሌቦች ቀንደኛ ሌቦች አሁን ታግሷል ማለት እንችላለን። የባህር ዳርን ሰላምና ደህንነት የመጀመሪያ ማስጠበቅ ነው። ሰላማዊ የሆነ ፍሰት ሰውን በሰላም ወጦ እንዲገባና የእንቅስቃሴውን በጥሩ ሁኔታ ልማቱን እንዲያለማ የመጀመሪያው ወንጀለኛን በመከታተል በመያዝ በመቆጣጠር ሰላም የሰፈነባት ከተማ ማድረግ ነው። ከዚህ በመቀጠልም እንደ ሀገርም ደግሞ ለሀገር ምቹ ከተማ ሆና ተመራጭ ለኢንቨስትመንት ተመራጭ ለማድረግ የግድ የጸጥታው መከበር አስፈላጊ ሆኖ እስከተገኘ ጸጥታውን በትጋትና በቆራጥነት በአደረጃጀት በመምራት ህብረተሰቡን በመያዝ በነቂስ ይህን ችግር በመቅረፍ ሰላም የሆነ ከተማ መፍጠርን ያስፈልጋል። ለዛም ነው በዚህ ጉዳይ ላይ በአደረጃጀት መሰረት በተሰጠን ተልእኮ መሰረት ላይ እያንዳንዱን አደረጃጀት ህብረተሰቡን በማነቃቃት ከወንጀል ነጻ ለማድረግ እየተደረገና ተነሳሽነት የፈጠረበት የስራ መንፈስ ለቀጣይም ይህንን አጠናክረን ሰላም ምቹ መፍጠር እንዳለብን አምናለሁ። ወንጀልን መቀነስ አለብን የሚል አመለካከት ከቅርብ ጊዜ ወዲህ የበረታ እየተጠናከረ የመጣበት አጋጣሚ ነው ያለው። በርካታ ወንጀል ፈጻሚዎችንም ልንይዝ ችለናል። በርካታ መዘጋት የማይገባቸው መዝገቦች ራሱ እንዲከፈቱ ያደረግንበት አጋጣሚ ያለው። ወንጀል ፈጽመው ራሱ ከየትኛውም ቦታ የመጡ እዚህ ጋር መቀበሪያ መደበቂያ ነው የነበረ፣ እነሱን ነገሮችም የማጽዳት ስራ ነው እየሰራን ያለ ነው። ከዛ ውጭ ህብረተሰቡና ፖሊስ የተራራቀ ነው የነበረ። አንዳንድ ማለት ወንጀል ጠል የሆነ ለፖሊስ አጋዥ የሆነ ሰው ነበረ ያግዘን የነበረ። አሁን ግን ቀርበን ውይይት በማድረጋችን በየደረጃው ለሆቴል ቤቶች፣ ለጭፈራ ቤቶች እንዲሁም ለሌሎች በየደረጃው ላሉ አካላት ቀርበን ፊት ለፊት ግንኙነት ፈጥረን ያሉትን ችግሮች ነቅሰን በማውጣት በመነጋገር ሆድና ጀርባ የሆነበረው ፊት ለፊት ሆኖ እየተነጋገሩ ወንጀልን ለመከላከል ሁሉም ተነሳሽነት ሞራ ኑሮት እየሄደ ያለበት ሁኔታ ነው ያለው። ህገወጥ ተኩሶች፣ ህገወጥነት፣ አጠቃላይ የባጃጅ ላይ ሀንግና ቅሚያ፣ ሌሎችም የነበሩበት ከተማ ነበረ። ይህን ከተማ ወደ ሰላም ለመመለስ ከህዝቡ ጋር መሰለ መቻል አለብን በማለት
በህዝቡ ጋር በመዋየትና ባሉ ችግሮች ዙሪያ ላይ የጋራ በማድረግ ወደ ስራ የተገባ ስለሆነ እነዚህ ቅድም የጠቃቀስኳቸው የወንጀል ችግሮች ማስወገድ የተቻለበት አጋጣሚ ነው ያለ። አሁን ሙሉ በሙሉ ተወግዷል። በአንድንም ቀደም ከነበረበት አዝማሚያ ግን እየቀነሰ መጥቷል። ይህን እየቀነሰ የመጣ የወንጀል ስጋትን ደግሞ የበለጠ ውጤታማ አድርጎ የተሻለ ከተማ ለመፍጠር ህብረተሰቡ፣ ወጣቱ፣ የሃይማኖት አባቱ፣ ሌላውም አጋዥ ጸጥታ መዋቅሩም ከላይ እስከታች መቀናጀት መቻል አለበት። ከፍተኛ ጉዳት እያደረሰ ስለነበረ በወቅቱ የህወሓት ጁንታ ቡድን እሱነን ለመከላከል የግድ ከፍተኛ የሆነ ተነሳሽነት ነው የነበረን። በወቅቱ እሱነን ተነሳሽነት በፈቃደኝነት እኔ ዘምታለሁ በማለት ግንባር ቀደም በመሆን ወደዛው ወደ ቦታው ሄደናል። በተሰጠንም ተልእኮ የተሰጠንን ግዳጅ በብቃትና በጥራት ግንባር በመግባት ምሽግ በማስለቀቅ በመስበር መስዋዕት በመክፈል ከኛም ጠላትን በመደምሰስ አገርን ነጻ ያወጣንበት ሁኔታ አለ። ቱሪስቶች እንደፈለጉ የሚንቀሳቀሱባት፣ ነጋዴዎች እንደልባቸው የሚነግዱባትና ሽማግሌውና አሮጊቶች ቄሶች እንደፈለጉ የሚቀድሱ የሚወድሱባት ከተማ እንድትሆን ራዕይ አድርገን ይዘን እየተንቀሳቀስ ነው። ለማሳካትም ምንችለውን ሁሉ ነገር ለማድረግ ዝግጁ ነን። ህብረተሰቡ እንግዲህ በየሰፈሩ ሰፈሩን መጠበቅ አለበት። በኮሚቴ ፖሊሲንግ አደረጃጀት ገብቶ መስራት አለበት። ሌቦችንና ወንጀል ፈጻሚዎችን ለፖሊስ መጠቆም አለበት። በዚህም በሚኖርበት አካባቢ ማንም ሰው በህገወጥ መንገድ መጥቶ ሊጠጋ የሚችለውን አጋልጦ መስጠትና ከፖሊስ ጎን ተሰልፎ ፖሊስና ህብረተሰብ አይንና ጆሮ፣ ሆድና ጀርባ ከመሆን ወጥቶ አይንና ጆሮ ሆኖ መስራት ከቻሉ አሁንም ቢሆን የባህር ዳርን ከተማ የተሻለችና በአፍሪካ ምርጥ የሆነችውን ከተማ በሰላሟ ምርጥ አድርገን ቱሪስቶች እንደፈለጉ የሚንቀሳቀሱባት ከተማ ለማድረግ አስፈላጊውን ሁሉ እያደረግን ነው የምንገኘው። ይህንም ለማድረግ አንጠራጠርም፣ እናደርገዋለን ብለን እናስባለን። የመረጡሽ ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ። የጣና ፈርጧ ባህር ዳር ከተማ ሰላሟ በአስተማማኝ ሁኔታ እንዲረጋገጥና ልማቷ እንዲፋጠን ላደረጉ የሰላም አምባሳደሮቿ ለሆኑት ፖሊሶች ከሰሞኑም እውቅናና ምስጋና ተሰጥቷል። ከዚህ በተጨማሪም በየዘመቻው ግንባር ዘምተው በድል ለተመለሱና ለተሰዉ የፖሊስ አባላት ቤተሰቦችም የላቀ እውቅና ተሰጥቷል። ስለዚህ እውቅናና ምስጋና ፕሮግራም ዓላማም የባህር ዳር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር አትንኩ ታያሌው ያስረዳሉ። ዓላማው እንግዲህ በሁለት መንገድ የተከፈለ ነው። አንደኛው በስራ አፈጻጸማቸው በአመቱ እቅዱ መሰረት አድርጎ ቼክሊስትን መሰረት አድርጎ በተደረገ የቡድን ምዘና በዚህ የላቀ ውጤት ያመጡ 1-3 የወጡት ተወዳድረው ለዚህ ሽልማት የበቁ ሲሆን፣ ሌላው ደግሞ በግንባር የተሻለ አስተዋጽኦ የነበራቸውና ከጠላት ጋር ከፍተኛ ግብግብ የገጠሙና መስዋዕትነት የከፈሉ ጀነራሊ በዘመቻ ወደ ጠላት ዘምተው የድርሻቸውን አስተዋጽኦ ያደረጉትን በአንድ ግሩፕ የአመቱን የስራ አፈጻጸምና ቼክሊስት መሰረት አድርጎ በሌላ ግሩፕ የተደረገ ምዘና ነው። በአባላት የተለዩ ተሸላሚ አባላት በእያንዳንዱ ጣቢያ አባል በሙሉ ድምፅ እነከሌ ከከሌ ይሻላሉ ብሎ የስራ ዝርዝራቸውን አቅርበው በአባላት የተለዩና የተመረጡ ስለሆነ ከእነሱ ለመድረስ ሌላው ሰው ሊሰራ የሚያስችልበትን እንቅስቃሴ ማድረግ እንዳለበት ያሳያል። ክፍሎችንና ዋና ክፍሎች ደግሞ በተሰጣቸው ቼክሊስት መሰረት አንዱ ጣቢያ ከአንዱ ጣቢያ ጋር ተወዳድሮ አሸናፊ የሆኑ ማን ነው አንዱ ሂደት ከአንዱ ሂደት ጋር ተወዳድሮ አሸናፊ የሆኑት 1-3 የወጡት በየጣቢያው እንዲሸለሙ የተደረገበት ሁኔታ ነው ያለው። ስለዚህ በስራም በጀግንነትም እነዚህ ጀግኖችም ነገም ጠላት ቢመጣ እነዚህን አበረታታ ማለት ሌላው ዝግጁ እንዲሆንና መስዋዕትነት ለመክፈል ለሀገሩ ዋጋ ለመክፈል የተሻለ ስራ እንዲሰራ ለማድረግ ነው። ሌላው ደግሞ ሰው ከዚህ በኋላ ቼክሊስት በየክፍሉ እያወጣ ከራሱ የቀን ቅድ ጀምሮ ተግባሮችን እየፈጸመ ሌሎቹ ያልተሸለሙት ከነዚህ መልካም ነገር ወስደው የተሻለ ስራ እንዲሰሩ የሚያስችል ሽልማት ስለሆነ በዚህ ደረጃ እኛ ትልቅ ትርጉም ሰጠን። ኔክስት የተሻለ ስራ ለመስራት እንድንችል ታስቦ የተሰራ። በዚህ ስነ ስርዓት ላይ የተገኙት የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮድላ ይፎክሩ ፖሊስ ከህልውና ዘመቻ መልስ ከክልሉ ጋር በመቀናጀት ውጤታማ ስራዎችን እየሰራ በመሆኑ በባህር ዳር ስጋት የነበሩ የጸጥታ ችግሮች እየቀነሱ መምጣታቸውን ገልጸዋል። አሁንም የከተማዋን ሰላም ለማስቀጠል ህብረተሰቡም የጸጥታ ኃይሉም አንድ መሆን እንዳለበት አበክረው አሳስበዋል። ሰላም ታምራለች።
ሰላም ህይወት ነው፣ ሰላም ህልውና ነው። ስለዚህ ለሰላም ምን ጊዜ ስትራት ብናደርግ ምን የሚያመጣ አይደለም። ሰላም ከሌለ ሀብት የለም፣ ሰላም ከሌለ መማር የለም፣ ሰላም ከሌለ መኖር አይቻልም፣ ሰላም ከሌለ የአካል ደህንነት አይኖርም፣ ሰላም ከሌለ ማህበራዊ እንቅስቃሴያችን ይገደባል። ስለዚህ ለሰላም ተግተን በጋራ ልንሰራ ይገባል። ከተራ ሉባልታ ከተራ ወሬ ወጥተን ህግና ስርዓት የተከበረባት ክልል፣ ህግና ስርዓት የተከበረባት ውበት ያላት በአፍሪካ የታወቀች ትልቅ ከተማ፣ ማንም የወንጀል ስጋት ሳይኖርበት ሳይሰጋ በነፃ የሚንቀሳቀስበት ከተማ ለማድረግ ሁላችንም አንድ ሆነን ልንረባረብ ይገባል። በእውነት ሰላም ወዳዱ ህዝባችን፣ ሰላም ወዳዱ የባህር ዳር ከተማ ህዝብ ከጀግናው የፖሊስ ሰራዊት፣ ከጀግናው ልዩ ኃይላችን፣ ከጀግናው የጸጥታ አካላችን ጋር በማበር ቀጣይ መስራት አለብን። በዚህ የውቅናና ምስጋና ፕሮግራም ላይ ከዋንጫ ሜዳሊያና ከምስክር ወረቀት በተጨማሪ አሸባሪው ህወሓትን ለመደምሰስና ለማጥፋት በዘመቻ ግዳጅ ላይ ለተሰዉ የፖሊስ ቤተሰቦች የባህር ዳር ከተማ ጨርቃጨርቅ ፋብሪካ የገንዘብ ድጋፍ ያደረገ ሲሆን በፋብሪካው ውስጥም የስራ እድልን በማመቻቸት በቋሚነት ለማቋቋም ቃል ገብቷል። የዕለቱ ተሸላሚዎች ውቅናና ምስጋና መሰጠቱ ለተሻለ ውጤት እንደሚያነሳሳቸው ገልጸዋል። በተሰጣቸው ሽልማት ሳይኩራሩም ህብረተሰቡን በተሻለ የስራውን ማገልገል እንዳለባቸውም ተጠቁሟል። በዚህ ሳንኩራራ ክልላችን የኢንቨስትመንትና ሰላም የሰፈነበት ቱሪዝም የሚጎበኘው ክልል ለማድረግ በወኔ በራስ ተነሳሽነት በውስጥ ስሜት በአንድነት ልንሰራ ይገባል። ሰላም የሚሰፍነው ፖሊስ የጸጥታ አካላትና ህብረተሰቡ አንድ ሲሆን ነው። ህዝብ መስታወት ነውና ከህዝብ የሚሳን ነገር የሚሰወር ነገር የለም። ክፉንም ጥፉንም ታውቁታላችሁ። በርካታ የሃይማኖት መሪዎች ያሉበት፣ በርካታ ምዕመናን ያለበት፣ በርካታ የሃይማኖት ተቋማት ያሉበት፣ በርካታ ወጣት ያለበት፣ ለምንድን ነው ሰው የሚሸማቀቀው? ለምንድን ነው በሌባ የሚዘረፈው? ለምንድን ነው የምንታገሰው? ውስጣችን ውስጥ ምስቅልቅል መፍጠር እኮ ጠላትን ማሸነፍ አይደለም፣ ለጠላት ምቹ ሁኔታ መፍጠር ተደርጎ ነው መያዝ ያለበት። ጠላትን በጋራ እንታገላለን፣ ውስጣችን ደግሞ ኩል ማድረግ አስተማሚ ሰላም የሰፈነበት ከተማ ለማድረግ ሁላችንም በጋራ ልንሰራ ይገባል። ይህን ዋንጫ በመሸለማችን ጥሩ ነው። ይህ ዋንጫ ደግሞ የእኔ ብቻ አይደለም፣ በእኔ ስር ያሉ የማናጅመንት አባላት የአባላቱ አጠቃላይ ድምር ውጤት ስለሆነ እንግዲህ ሁላችንም እዛ ጣቢያ ያለን አመራሮችና አባላት ደስ ብሎናል። ህልውናው ዘመቻ ላይ እስከ ግንባር ድረስ ሄደው ህይወታቸውንም ያጡ ጓዶች አሉ። እዛ ላይም በመፋለም ጥላትን በመደምሰስ ረገድ የነበራቸው ቁርጠኝነት እንግዲህ ከእኛም የፖሊስ ተቋም አብሮ እዛው ቦታው ድረስ ሄደው በመዋጋት የነበረው እንቅስቃሴ በእኛም በህብረተሰቡ ዘንድ ልዩ የሆነ ትርጉም ሰጥቶናል። እና ይህንና መሰል ጉዳዮችን በማቀናጀት አገራችን ሰላም እንዲሆን ከተማችን ሰላም እንዲሆን በማድረግ ረገድ የነበረው ሚና ጥሩ ነው። መድረኩ ላይም ይሄ የእውቅና እና የምስጋና ፕሮግራም ሲሰጥ እኛና ሌሎችም እኛን የመሰሉ የጸጥታ መዋቅሮች ከዚህ የበለጠ ስራ ለመስራት አነሳሽ ነው ብዬ ወስዳለሁ። ስለዚህ በዚህ ሳንኩራራ ቀጣይ ከዚህ ችግሮቻችን በደንብ በተሻለ መንገድ በመስራት ውጤታማ በመሆን የከተማችን ማህበረሰብ አገልግሎት በማሻሻል የተሻለ ውጤት፣ የተሻለ ሰላም፣ የተሻለ የልማት ቀጠና ማድረግ መቻል አለብን የሚል ሀሳብ ነው ያለው። የተሰማኝ ደስታ ወደር የለውም። ማለት በታሪክ አጋጣሚ እንደዚህ ሆኖ አያውቅም። ለመጀመሪያ ጊዜ ነው እንደዚህ አይነት ሽልማት መበረታቻም በቼክሊስት መመዘንም የመጣው። ስለዚህ ይሄ ሽልማት ነገ ከነገ በኋላ ለምንሰራቸው ስራዎች አነሳሽ ሆርመን ነው ብዬ ማለት እችላለሁ። ለምን ድሮ
ጥሩ የሚሰራውም መጥፎ የሚሰራውም እኩል አብሮ የሚሄድበት አጋጣሚ ስለነበረ ጠንካራ ሰራተኛ ወደኋላ የሚልበት፣ ደካማ ሰራተኛ አብሮ እኩል የሚሄድበት ስለነበረ ብዙም አልነበረም። ጠንካሮችም ራሱ ወደኋላ የማፍግፍግ ስራ እየሰሩ ነው የነበረ። ስለዚህ ይሄ ቼክሊስት ምዘና ስራዎችን አውቆ ለመስራት ተግባሮችን ለመፈጸም የሚያመች ከመሆኑ ጋር ተያይዞ ለቀጣይ ስራ ማነሳሻ አነቃቂ ስለሆነ ተጠናክሮ መቀጠል አለበት። ሰው በሰራው ልክ መሸለም እንዳለበት አምናለሁ። ይህም ደስታ ቀጣይ ለሌሎችም የሚያበረታታና ለሌሎችን የሚያነቃቃ ሆኖ ስለሚታይ በእኔ በግሌም በኩል መምሪያውም ያደረግልኝ ሽልማት እንዲሁም ክልሉ የሰጠኝን ሽልማት በጸጋ በመቀበል ቀጣይ ለሚሰጠንም ተልእኮ የሚያበረታታና ለቀጣይ ስራችን የሚያነሳሳ እንደሆነ ከፍተኛ የሆነ ስሜት ተሰምቶኛል። ፖሊስ ካለው አቅም ጋር ከአጋዡ ከልዩ ኃይል ጋር ከሚኒሻ ጋር ተቀናጅቶ በህልውና ዘመቻው ላይ የሚሄዱ አንድ ጥሩ ነገር ነው። የዛ ብርታትና ጥንካሬ ደግሞ ከዚህ ቦታ ላይ ሽልማቱ በተገቢው መንገድ ያው እንደየስራቸው እንደየአቅማቸው በአጠቃላይ የተሰጠው ሽልማት ለወደፊቱ በቃ እኔ ያለሁ ብሎ ሌሎችም ደግሞ ደካማ ጎን ካለባቸው ደካማ ጎናቸው እንዲያጠናከር አንድ ማመልከቻ ነው። ስለዚህ የተሰጠው ሽልማት ተገቢም ነው። በበለጠ ደግሞ ከዚህ የበለጠ በመስራት የተሻለ ነገር ይሸልማሉ ብዬ አስባለሁ። ሽልማቱ ያንሳል ነው የምልህ። እንደው ለግሌ አሁን ወርቅም የወርቅ ዋንጫ የተሸለሟሉ፣ የወርቅ የአንገት የብርም የተሸለሟሉ፣ ያንሳቸዋል ከስራቸው። ግን ለእኛ ለህዝቡ እፎይታና ደስታ ስለሰጡን በጣም ደስተኛ ደስታዬ ወሰን የለውም። ለፖሊስ ደንበር ድረስ ጠላትን ወራሪን አሽመድምደው ዝረው መጠው ለህዝብ ደግሞ ቁመው ህይወታቸውንም የተሰዋሉ በአካልም በህይወታቸው የመጡ አሉ። ለእነሱ መሸለማቸው ማበረታታት ነው እላለሁ። የባህር ዳር ከተማ አስተዳደር ፖሊስ መምሪያ በስሩ የሚገኙ ፖሊስ ጣቢያዎችንም ሆነ የፖሊስ አባላትን እንደየስራ አፈጻጸማቸው ለማበረታታት እውቅና ሰጥቶ ማመስገኑ የሚደነቅ ተግባር ነው። በልዩ ሁኔታ በፖሊሳዊ ግዳጆች የተሰዉ የፖሊስ አባላት ቤተሰቦችንም ከጎናቸው ሆኖ ድጋፍ እንዲያገኙ ማድረጉ የሚያስመሰግነው ነው። ፖሊስ መምሪያው ከዚህ የተሻለ የስራ ውጤት እንዲያስመዘግብና የባህር ዳር ከተማ ሰላም ተጠናክሮ እንዲቀጥል የሁሉም የህብረተሰብ ክፍል የመንግስታዊና መንግስት ያልሆኑ ተቋማት ከጎን ሆነው ሊደግፉትና ሊያበረታቱት ይገባል እያልን ዝግጅታችንን እንቋጫለን። ቸርን ሰንብት። Thank you.